ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬው ምገባ ያከናወኑልን የወይዘሮ ዮዲት ብርሃነ ቤተሰቦች ናቸው። ዮዲት ብርሃነ ስላረፉ የሳቸውን ነፍስ ይማር ነው። የዮዲት ብርሃነ ነፍስ ይማርልን በሉ። ነፍስ ይማርልን በሉ። አሜን። እንዴት ዋላችሁ? የወይዘሮ ዮዲት ብርሃነ ነፍስ ይማር በሉልን። ቤተሰቦቻቸው ነው ነፍስ ይማር ሲሉ እየመገቡልን የሚገኙት። እግዚአብሔር ይስጥልን። የወይዘሮ ዮዲት ብርሃነ ቤተሰብ ቋሚን ይጠብቅልን፣ የእሳቸውንም ነፍስ ይማርልን። ሌሎቻችሁ ይህን ማድረግ ለምትፈልጉ፣ እኛን ማገዝ እኛን መደገፍ ለምትፈልጉ በ0911112752 ዋትሳፕ እና ቫይበር ላይ ብጽፉልን፣ ቀጥታ ብደውሉልን፣ እንዲሁም በ0949465946 ቴሌግራም ላይ ብጽፉልን፣ ቀጥታ ብደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። ለምታደርጉልን ሁሉ እናመሰግናለን። የወይዘሮ ዮዲት ብርሃነ ነፍስ ይማርልን። ነፍስ ይማር። ነፍስ ይማር እያላችሁ ነፍስ ይማር። የወይዘሮ ዮዲት ብርሃነ ነፍስ ይማርልን።